ደግሞ አሁን እሱ ምን ማለት ነው? እስከነ ጭራሹ አናቀመ ወይዘሮ ኬሬም ምናልባትም መልካም ሰው ሊሆን ይችላል። ምናልባትም ደግሞ ማንንም ለመጉዳት አስቦ አልመጣ ይሆናል። እና ታዲያ ለምን መጣ? ለምን እስካሁን ለጎኑ ላልነገርካት? ምናልባት አሁንም ምንም ያቆ ነገር ላይኖር ይችላል። ልጁ ክፋት ያለው አይመስለኝም። ለዛ ነው ሁሉ ነው ሽልልኝ አልቻለው። ማድረግ አለብን። የነሱንም ህይወት ነው የምናድነው። ህይወታቸው እንዴት ነው ያዳነው? እንደውም ህይወታቸውን አመሰቃቀል ነው እንጂ ወይዘሮ ኬሬም። ኤሚን ማለት የኮርኩት እህትነት በመኪና ተገጭታ ነበር። ጭንቅላቷ ላይ ካይሰራ ኮርኩትም ትክክል አይደለም። ሁለቱም የተጎሳቆሉ ናቸው። ይሄ ሁሉ የሆነው በእኛ ምክንያት ነው። እና ምን እናድርግ ታሲን? በቃ ታዲያ ሄደ ለጎኑን ንገራት፣ ሁሉንም ማጫውታት የሚቻል ይመስላል? አፌ እንዳይናገር መቆጠብ ህሊና ያልቻለም። አሁን የሚጠበቅብኝን ዋጋ ለመክፈል ዝግጁ ነኝ። እስቲ ወደ ራስህ ተመለስ። ስለ ጎኑ ልና ቶልጋ ካላሰብክ ቢያንስ ስለ ራስህና ስለ ቤተሰብህ አስብ። እሱን በጣም አስቤበታለሁ። ቁጭ በል። ወዴት ነው